بسم الله تعالى وتعالى السلام عليكم بدي مي ما قعدت على بالي كنت مرتين كنت عارف اللي قال انقلتو تنقلت جني قر يدبدني انج ما در ما غبر اند سغا غنينن سيبال علاقم ني زان غزي እንዴት እንደሆነ አላውቅም እሱ ኒ 7 አመት ሰን እሱ 16 አመት ነው እንዴ ሆነታ ስን ትንሽ ነው ኒም ትንሽ ነው አላውቅም እንዴት ናለቁ እንትዳርና ሲባል ኔ ልስና ልስሻሉና ወሰዱ ይገበያ ዛሬ ገብታችሁ ነው ተባሉ ማለት ነው ለኔ ከስለሆነ ማጥስ ነው ባት ነሳ ተደገሰ ተከሰነ ወላ ተደገሰ ነው ተቀመጭ ያውስታሉ አሩና ተቀመጥኝ አላ ሀርናን ምሸት የሰርጌለትማ ጧት ቀኑ ሙሉ እዚያው ሲደግስ ሲጨፈር ዋለ ቀኑን እዚያው ድግስ ዋለ ኋላ ማታ ላይ ምሸት ወደዚያ ስነድ ፈረስ ነው ፈረስ አይሆልኝ ማዝሎ ነው ወሰደኝ ልጥራስል ሲደብደበኝ ምን ሲለኝ አማቴቱ ደግሞ ምን አበሻ አብረሽ ማተኝ ስትለኝ እየተነሳው በጎቶም በምን በዳሪም ስወጣ ተጫጉለም እንደውም ወጥቼ ሲመታ ጊዜ ጠፍቼ ጀነዋል ተመጀመሪያ ቀን ጀምሮ ያው እኔ ደስተኛ አይደለሁም ምንም አላውቅም እዚያ ደስተኛ አይደለሁም ያው ሳለቅስ ነው የሰነበት ማለት ተናት አባት የጠፍቼ ሰደም አንቺ ምን አባሽ ያው ተቀመጭ እንጂ የጋለሞታ ልጅ ወይም የቁመ ቀር ልጅ ብለሽ ምታሰደብኝ ምን አባሽ ነው ይያሉ ይያበረሩ ሲሰደብ እናት አባቴ ሲሸኙ ታባለ ጋር ሆነና ሲሸኙ እኔም እዚያው ዋ ታባሩኝማ እነሱም እዚያም እነዚህም ታሰቃዩኝማ እንግዲህ አለና በዛፉም በዛፉም በምንም ሰቀልና ሳድር ጅብልቶ የነበረ አንዲዚም በዛፉ ተሰቀያደረ አንዲዛን ግዜ እናንተ እንግዲያ በዛፉ ተሰቅላት አደርሽማ ከንቱ ልጅ በጅብልት በላ ያለ ጉዳት ላገኛ ታይላልና መልሷ መጣይ እናቴ ዝም ብለማ ምን ነገር ይላትም ከዛ መሬቷን አከራግችና ጥጃጌ ተጠበቀች አስተምሪ ብላት እንዲያለች አስተምራይ ቢሆን አሪፍ ነበር ጥያት ላይ ምንሆነኝ አስተምራታለሁ ድራት ዛሬ ሰው ሁላ ሲደር ሲጎራርስ እጅለሽ ተጊዞ ሲሄድ በጣም ቀናለሁ የኔንማ እንድታዩ አልፈልግም የኔን ስቅይት እሷ እንድታዩ አልፈልግም እሷ እንደገንተ ደስታ እንድትኖር ነው የምፈልግ የኔ ውስጥ ቅይት ይበቃል ያሉ ነው።